በዚህ ቪዲዮ እንዴት 19 ዩኤስዲቲ በቀላሉ በ3 ደቂቃ ውስጥ ማግኘት ይችላልላችሁ ሚሊዮን አሳያችሁ። ስለዚህ ውድ የኤቢ ጌም ዞን ቤተሰቦች እንግዲህ ያው ቶዋርክ የሚባለው ዌብሳይት አብዛኞቻችሁ ትሰሩበታላችሁ ታውቁታላችሁ እኔም እየሰራሁበት ስለሆነ ነው ዲስክሪፕሽን ስር ሊንክ አለ አዳዲሶች ሆናችሁ አካውንት ከፍቱና ያው ከዲፖዚቱ ነው ጀምሬ ማሳያችሁ በ10 ዩኤስዲቲ እንዴት 9 ዩኤስዲቲ እንዳተረፍኩኝ በ3 ደቂቃ ውስጥ አሳያችኋለሁ ማለት ነው። እዚህ ጋር እንደምን ዲፖዚት አልኩኝ በ10 ዩኤስዲቲ ዲፖዚት በማድረግ ማለት ነው ሶ 10 አስገባሁኝ በመጣውት መልኩ ስቴፕ ነካውኝ ፔን ኦምትሏን ነካለሁኝ ከዛ ወለት አድሬስ ይሰጠኛል ወለት አድሬሷን ኮፒ አደረግና ትረስት ዋሌት ላይ ሄጄ BP20 ዩኤስዲቲ ዋሌቴን አስገብቼ 10 ብዬ ፔስት አደረጋለሁኝ ማለት ነው። ከዛ በኋላ ኮንቲኒው ምትሏን ከነካውኝ በኋላ ካለኝ ምንያትን ከፍ አድርጌ ኮንፊርም አደረጋታለሁኝ እቺን ኮንፊርም ምትሏን ነካለሁ ከዛ ተላከ ወደ ዌብሳይቱ ማለት ነው 10 ዩኤስዲቲ። ከዚህ በኋላ እንግዲህ ዌብሳይቱ ላይ 10 ዩኤስዲቲ ይገባልኛል ቦነስ ደግሞ መቀበል ይችላል። መጀመሪያ ላይ 10 ዩኤስዲቲ ለመጀመሪያ ጊዜ ዲፖዚት ካረኩኝ ቦነስ መቀበል ይችላል። እኔ እንዴት እንደሆነ አሳያችኋለሁ። ይሄው እዚህ ጋር 10 ገብቶልኛል ቦነሱ እንዴት መቀበል እንደምንችል አሳያችኋለሁ በኋላ ላይ ማለት ነው። እዚህ ጋራ ቦነስ የምትለውን ነክተን ሪፈራል ሊንካችንን ኮፒ አድርገን እንደ እንሱን ሼር ስናረክ ሪፈራል ኮሚሽን ማግኘት የምንችልበት ሁኔታ ይኖራል ማለት ነው። ጎን ለጎን ስራውን እየሰራን ፕላስ ደግሞ ሰዎችን በመጋበዝ ሪፈራል ኮሚሽን ማግኘት እንችላለን። እዚህ ጋራ ዲቴልስ ኦፍ ሩልስ ይላል ገብታችሁ ብታነቡት የተሻለ ነው ማለት ነውና እስከ 343 ዩኤስዲቲ ድረስ ቦሩስ መስራት ይችላልላችሁ በቀላሉ ይላችኋል ሰዎችን በመጋበዝ ብቻ። እኔም ያገኘሁበት ስለሆነ ነው ቪዲዮ እየሰራሁላችሁ ያለሁትና ዛሬ ደግሞ እንዴት ሞር ማግኘት እንችላለን የሚለውን አሳያችኋለሁ። ፕላስ ደግሞ ዲስክሪፕሽን ስር ግሩፕ አለና እሱም ግሩፕ መቀላቀል እንዳትረሱ ምክንያቱም ይሄንን ያው ፕሬዲክሽን የሚለቀቅበት ግሩፕ ስለሆነ እዛ ላይ ሄዳችሁ ፕሬዲክሽኑን ያያችሁ እንግዲህ መስራት ይችላልላችሁ ማለት ነው። ስለዚህ እንዴት ነው አሁን ቦነሱን ያገኘሁት? ቀጥታ ኮንታክት አድርጌ ከስተመር ሰርቪስ እዚህ ጋራ እንዳልኳቸው ዲፖዚት አድርጌያለሁ ቦነስ ስጡኝ አልኳቸው። እዚህ ጋር ቻት መጥሏል። ከዛ 2 ዩኤስዲቲ ቦነስ ሰጡኝ ማለት ነው። የ10ን እንግዲህ 2 ዩኤስዲቲ ቦነስ ሰጡኝ ማለት ነው። አስቡት እንግዲህ ኦልሞስት 20% ቦነስ ሰጡኝ ማለት ነው። ሶ አሁን ጨዋታው ሊጀምር ነው። ታይሙ ደርሷል። ያው ማታ 1 ሰዓት ነው የሚጀምረው። የማታ 1 ሰዓት ነው ይሄ የምጫወተው እኔም። ስለዚህ ግሩፕ ላይ እየሄድኩ እጫወታለሁኝ። ሶ እዚህ ጋራ በ2 ዩኤስዲቲ ነው የምጀምረው። ኦድ አለ። ሶ ኦድ የምትለዋን ነካና ኢንቨስት የምትለዋን ነካለሁኝ። ከዛ በኋላ ወዲያውኑ ሰክሰስ አለኝ ማለት ነው። ልክ እንደዚህ እጫወታለሁ ማለት ነው። እናንተም የገባችሁ ልክ እንደዚህ እየተጫወታችሁ ገንዘብ መስራት ትችላላችሁ። ይሄ ጨዋታ አይደለም፣ በእርግጥ ፕሬዲክሽን ነው። ፕሬዲክት ሲደረግ እዚህ ጋር አሁን ፕሮፊቴ ማየት ትችላላችሁ። ሪፍሬሽ ሳረግ አተረፍኩኝ። የኛውን ጨዋታ 14 ሆነ ማለት ነው። እንግዲህ እያተረፍኩኝ በፕሮፊት ነው ያለሁት ማለት ነው። ድጋሚ ሁለተኛ ጨዋታ ላይ ፋስት ፎርዋርድ አድርጌው ነው። አንድ ጨዋታ እየዘለሉ ነው የሚያጫወታችሁ። ወዲያ አይሆንም ግን በሶስት ዩኤስዲቲ ገባው። እዚህ ጋር እንደምናየው 303 ብሎ የሚያልቀውን ጨዋታ 603 የሚለውን ከዛ በኋላ እሱን ሰክሰስ አልኩኝ በሶስት ዩኤስዲቲ እሱንም ገባሁኝ ማለት ነው። እንደምታዩት 11 ዩኤስዲቲ ነው ያለ አስያዝኩበት ያኛውን። ሶ አሁን እጠብቃለሁ ይሄ ጨዋታ እስኪያልቅ። እዚህ ጋር 51 ሰከንድ ምናምን ይቆጥራል። እሱን ፋስት ፎርዋርድ አድርጌላችሁ ለእናንተ ፕሮፊት ላይ ደግሞ አሁን አሳያችኋለሁ። እንደምናየው እዚህ ጋር እንግዲህ 605ን እንዳሁኑ ፕሮፊት ላይ አተረፍኩኝ ማለት ነው። ያው 17 ዩኤስዲቲ ሆነ በአጠቃላይ ዴን 19 ዩኤስዲቲ ሆነ ሶስተኛው ጨዋታ ማለት ነው። ሶ በአጠቃላይ እንደዚህ አተረፍኩኝ። ከዛ ደግሞ ሪፈራል የምትለዋ ታብ ላይ ገብቼ 2 ዩኤስዲቲ ዊዝዶ አረኩኝ። ሶ በአጠቃላይ 22 ዩኤስዲቲ ሆነ ማለት ነው። ሶ ዊዝዶ የምትለዋ አነቃለሁ። 20 ዊዝዶ አይብል ነው። ቦነሱ ግን ተጫወተን እስክናተርፍ ድረስ መጫወት እንችላለን በቦነሱ ማለት ነው። ያቺ 2 ዩኤስዲቲዋ ግን ትርፉን መውጣት እንችላለን፣ እሷም ማትወጣ ትሆናለች ማለት ነው። እና እንደዛ ነው። ሶ ዊዝዶ ላለው 19 ዩኤስዲቲ ወደ ዋሌት ይገባልኛል። ሶ ልክ እንደዚህ መስራት እንችላለን። ትረስት ዋሌት ላይ ወዲያውኑ ወደ ዋሌት ይገብቶልኛል ማለት ነው። የዛሬ ቪዲዮ ይመስላል። ከተመቻችሁ ላይክ አድርጉ። የቴሌግራም ዲስክሪፕሽን ስር አስቀምጥላችኋለሁ ፕሬዲክሽን የሚለቀቅበት ማለት ነው። የዚህ ዌብሳይት ፕሬዲክሽን የሚለቀቅበት አሪፍ የሆነ አብዛኛውን ጊዜ ዊን የሚያደርጉበት ፕሬዲክሽን የሚለቀቅበት አለ። እሱ ላይ እየገባችሁ ጆይን እያደረጋችሁ አዲስ ስለሆነ እንዲሁም ዲስክሪፕሽን ስር ያስቀመጥኩላችሁ ሊንክ እየነካችሁ እየተመዘገባችሁ ሌላ አካውንት እየከፈታችሁ እዛ ላይ እየሰራችሁ ልክ እንደኔ ማትረፍ ትችላላችሁ ማለት ነው። የዛሬው ቪዲዮ ይህን ይመስላል። በቀጣይ ባሪፍና በምርጥ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ፣ ቸር ሰንብቱ።